ጤና ስጥልኝ እንዴት ከርማችኋል ውዴዩ ቴሌቪዥን የቤተሰብ ፕሮግራም ተከታታዮቻችን በዛሬው የቤተሰብ ፕሮግራማችን ላይ እንግዳ ይዤ ነው የቀረብኩት እንግዳይ ራሱን በሰፊው በእርግጥ ያስተዋውቃል ግን በጋብቻና ቤተሰብ አገልግሎት ላይ እንዲሁም በማማከር ላይ ሰፊ የሆነ ልምዶች ያሉት በጣም ድንበሩም ሰፋ ያለ ወንድም ነው ራሱንና አገልግሎቱን ያስተዋውቅልናል ስለተገኘ በህይወት ቴሌቪዥን ደግሞ ልምዶችህን አገልግሎትህን ለማካፈል በመካከላችን ስለተገኘ ሜ ከልብ ከልብ አመሰግናለሁ እግዚአብሔር ባርክ ስለዚህ ራስህን ቤተሰብህን ሁኔታ ስራዎችህን ትላለ ግን አተኩረን ደግሞ ከካውንስሊንግ ጋር ያለህን ደግሞ ሰፋም እያደረግን እናየዋለን እሺ እንግዲህ ይመስገን ሙላ ይባላሉ ጋብቻና ቤተሰብ ላይ ነው በዋነኛነት ምሰራው። ጋብቻና ቤተሰብ ላይ በተለይ በቅዱሳን መካከል ቤተክርስቲያን ውስጥ ጋብቻና ቤተሰብ ላይ የሚያማክሩ ለወጣቶች ከግንኙነት ህይወት ዙሪያ እንዲያው እንደ እግዚአብሔር ያሉ ነገሮችን በማስተማር ቸርች ውስጥ በዛ አገለግላሉ ማለት ነው ከዛ ውጭ ደግሞ ፕሮፌሽናሊም ደግሞ ራዳ ፋሚሊ ኮንሰልቲንግ የሚባል ተቋም በዛ ተቋም በቢሮችንም ያናገልጉት እንሰጣለን የካውንስሊንግ አገልግሎቱንም ሚዲያዎች ላይ ህይወት በቤት የሚሉ ፕሮግራሞች አሉን ህይወት በቤት ፌስቡክም ቴሌግራሙም ሬዲዮም ዩቲዩብም እያንዳንዱ ሰ ወደ ቤት የመመለስ ነው አጀንዳው ህይወት በቤት የሚል እዛ ላይ እንሰራለን እንዲሁም ፍርድ ቤትም ሚዲሽን ላይ ዩኒቨርሲቲዎች ላይ ከወጣቶች ጋር እነዚህ እነዚህ ነገሮችን እንግዲህ በተቻለ መጠን ሌሎቹን ደግሞ ዘለቅ እያልን ስለምናያቸው በተለይ ካውንስሊንጉ የምሰጥበትን ኦዲየንሶችህም ሰፋ ስለሚል ከሱ እናያለን እንግዲህ የተከበረች ውድ ባለቤት አለች እንደገናም ደግሞ የሶስት ልጆች ወላጅ ነ ሶስት ወንዶች ሶስት ወንድ ልጆቼ ሶስት ወንዶች ናቸው ስለነሱ የመጀመሪያው ልጄ ዩዳሄ ይመስገን ይባላል የሳይኮሎጂ እና ማናጅመንት ሁለቱንም ዲግሪ እየተማር ይገኛል ሁለተኛው ልጄ ደግሞ ፍጹም ይባላል ፍጹም ደግሞ ሂልኮ የኮምፒውተር ሳይንስ ተማሪ ነው ሶስተኛው ልጄ ልባዊ ይባላል እሱ ኤሌመንተሪ አራት ያክፍል ተማሪ ነው ነጺ ባለቤቴ 25 አመት አብረን ቆይተናል ምናልባት የፊታችን ከሶስት አራት ወር በኋላ እንደገና በሰርግ አገባት አለው ብያለ ሀአምስተኛ ዓመት ሆናልእዚብሔር ይመስገን እሱ እናከብራለን ስለዚህ አኒቨርሰሪ በጣም በጣም ደስ ይላል እርግጠኛ ነኝ ያው ሰፊ ነገር ውስጥ እንገባለን ግን የመጀመሪያው ልጅ በካውንስሊንግ ቢሮ ላይ በራዳ ካውንስሊንግ እንትን ኦፊስ ላይ የሚያግዝ ይመስለኛል እና አየት አየት የሚያረኩት መስሎኛል ነሽ አጠገቤ ብዙ ጊዜ አይጠፋም ያወራኛል እናወራለን ትንሽ የኔ ነገር የሳበው ይመስለኛል ወደ ትምህርቱም ሲገባ ወደ ሳይኮሎጂ ያነባል ያዘጋጃል ፓወርፖንቶቹ ምምን ለማስካስፈልገም ብቻ አለ በእኔ እንቅስቃሴ ውስጥ እሱ በጣም ትልቅ ነገር ጭምር ስለሆነ ነው ስለዚህ በሌላ አነጋገር ተተኪን በቤት ውስጥ የማፍራት ሁኔታ አለ ስለዚህ በልጆቻችንን ኢንፍሉዌንስ ማድረግ ማለት ማይገኝ እድል ነው ለምን ብዙዎች ደጅ ላይ ያሉት በቀላሉ ኢንፍሉዌንስ ይሆኑልናል የቤት አስቸጋሪ ነውና አይ ቲንክ ትልቅ እድል አርግሃል ብዬ ላለው ጌታ ደግሞ መጨረሻውን ያሳምረው በጣም ደስ ይላል እንግዲህ ውድ ተመልካቾቻችን ቅድም በመግቢያ ላይ እንደተናገርኩት በተለይም በዛሬው ርዕሰ ጉዳያችን በዚህ በህይወት ቴሌቪዥን የቤተሰብ ፕሮግራም ላይ ካውንስሊንግ ወይም ደግሞ ማማከርን ስፋ አድርገን ነው ከእሜ ጋር ለማየት የምንሞክረው ና ካውንስሊንግ በቤተ ክርስቲያን ውስጥ በተወሰነ መልኩ ሰፊ ትኩረት ያልተሰጠው ይልቁንም ደግሞ በጣም አስፈላጊና ችግር ፈቺ የሆነ የእግዚአብሔርን መድኃኒትም ጭምር ነው መጽሐፍ ቅዱስ ስለ ማማከር በጣም ብዙ ነገሮችን ይላል በመካሮች ብዛት ከተማ ትድናለች መካሪ ባለበት መካሪዎች በተሰበሰቡበት ሁሉ ጊዜ ድላ እረፍት አለ እና አስፈላጊነቱ ቢብሊካልም ነው መጽሐፍ ቅዱሳዊም ነው ግን ቤተ ክርስቲያን በጣምም አልተጠቀመችበትም ያን ያህልም መረዳቱ ሰፊ አይደለም እኔ አስታውሳለሁ በዚሁ አጋጣሚ በኢቫንጀሊካል ቴዎሎጂካል ኮሌጅ ወይም ኢቲሲ ካውንስሊንግ በምማርበት ጊዜ በጣም በሚያስገርመው በካውንስሊንግ እኔ በተመረቅኩበት እኔ በተመረቅኩበት 217 በፈረንጆች ላይ አራትነን አምስትነን በዛ ዙር በዲግሪ ዙሩ ላይ ተመራቂ የነበር ነው እና ዲፓርትመንቶቹ በጣም በብዛት ሌሎቹ ይሳተፉባቸዋል ካውንስሊንጉ ላይ አይዶ ነው እንግዲህ አያበላም አያጠጣም አላውቅም ግን ፋሽን ይፈልጋል እና እስከዛ ድረስ እንግዲህ ዝግጁ ሆኖ እና ምን ልልፈልጌ ነው ያንን ማንሳቴ ምን ያህል ግንዛቤውም ስለ ጥናቱ ስለ አገልግሎቱ ስለ ሰርቪሱ አስፈላጊነትም ግንዛቤው በቤተክርስቲያን ውስጥ ያን ያህል እንደሆነ እንግዲህ ይሄ አመላካች ነው ግን ካውንስሊንግ ለቤተክርስቲያን በጣም አስፈላጊ ነው አይደለ ቅድምም እንዳልከው በተለያዩ ሁኔታዎች አንተ ተደራሽ በምታደርጋቸው በኦፊሱም እንደገናም በሚዲያዎች በጣም ካውንስሊንግ እንትሰጣለህ እና እስቲ እንደው ለዛሬ ተመልካቾቻችን በጣም አንዳንዶቹም ቤዚክ ከሆኑት ነገሮች ምን እነሳለን ካውንስሊንግ ምንስ ማለት ነው ኢንጀነራል እንደገና ደግሞ ቢብሊካል ካውንስሊንግን ብለን ስንል ወይም ሰፋ አድርገን የምናወራበት እሱ ስለሆነ ምን እንደሆነ እንደው ግንዛቤ መፍጠር ያማርገን ይህን ፕሮግራም ብንጠቀመው በጣም አመሰግናለሁ እንግዲህ ትልቅ ርስ ነው ያነሳሽው መቅጤ በዚህ ጉዳይ እንዲ መነጋገር ብቻ ሳይሆን ሳይሆን የስራ የተግባር አቅጣጫም ነው ቤተክርስቲያን ችላም ያለችው ነገር ነው ወይ እንደማያስፈልግ አስባ አገልግሎቱን አትሰጥም ወይም ደግሞ አለ ብላ ያስፈልጋል ብላ ደግሞ አማካሪዎች እንደሞ ስታዘጋጅ ደግሞ አቅም ደግሞ የለም አቅም የለም ወይም ደግሞ የአማካሪው የህይወትም የእውቀትም ጥራቱ ወይም ደግሞ ደረጃው አንዳንድ ጊዜ ልክ ያልሆነ ይሆንና ኢፌክቲቭ አይሆንም ማለት ነው እንዲያው ከትርጉም አንጻር ሰፊ ትርጉም ነው ያለው በብዙ መልኩ ሊባል ይችላል ነገር ከሁለት አቅጣጫ በተረጎ በጣም ደስ ይለኛል ካውንስሊንግ ማለት ምንድን ነው የሚለውን ትርጉም በሁለት ከተመካሪው አንጻር ትርጉሙን ብናገኘው ተመካሪውም በጣም ጠንቃቅ ይሆናል ማለት ነው እንደዚህ የሚያዩን ከሆነ ብሎ ወይ ራሱን ያበቃል ወይ ተወዋል ስለዚህ ወደ እኛ ለምክር የሚመጡት ሰዎች እኛን የሚያዩበት እይታም አለ በተጨማሪ ደግሞ እኛም ራሳችን ማየት ደግሞ ያለብንም ደግሞ በዚህ ደረጃ ራሴን ማየት አለብኝ ብለን ማየት አለና ዴፊኒሽኑ በተለይ ከተመካሪው አንጻር ስትመለከችው የሰለጠነ እውቀት ያለው እንደ ደግሞ እንክብካቤን ከሚሰጥ ችግርን ከሚፈታ ሰው ጋር ያለ ግንኙነት ነው ብሎ ነው የሚመጣው ስለዚህ ወደ እኔ ሰው ሲመጣ ችግሬን ይፈታልኛል ሰልጥኗል እውቀት አለው ይንከባክበኛል አይፈርድብኝም ያግዘኛል ብሎ ከእንደዚህ አይነት ሰው ጋር ልገናኝ ብሎ ነው የሚመጣውና በተለይ ምክር የምንሰጣቸውን ሰዎች ፈራጅ ሳይሆን ተንከባካቢ ነን እንደጋለም ችግሬ ይፈታልኛል ብሎ ነው የሚመጣው ና በዛ እርግጠኝነት የመጣን ሰው ደግሞ የእሱን እየታ ለመሙላት ችግሩን አድሬስ ሊያደርግ የሚችል ነገር እኛ ጋ አለ ብለን እናስባል እና አይተውን ነው የሚመጡት ሲመጡ በቃ ህይወቴን ይቀይርልኛል ችግሬን ይፈታልኛል ብሎ ነው የሚመጣው ስለዚህ ችግር የሚፈታና ህይወትን የሚለውጥ ነገር ደግሞ እኛ ጋር መኖር አለበት ምናልባት እዚህ ጋር እኔ መረዳቴ ማንኛውም ሰው ከኔ ምክር ምንም አይነት ሰው ይሁን ምክር ፈልጎ ኔጋ ከመጣ እግዚአብሔር ልኮታል ብዬ ነው ማስበው እግዚአብሔር ኔጋ ደግሞ ሲልከው ኔጋ መልስ አለው ብዬ ነው ማስበው ለዛ ችግር ለዛ ጉዳይ ለመጣበት አላማ መልስ ሰጣለሁ እያስባለሁእና ሰዎች እንዲያስበውን ነው የሚመጡት ስለዚህ ተመካሪው እንዲያይናል እንደ አማካሪ ደግሞ ራሴን ደግሞ ማየት ካለብኝ ማንኛውም አማካሪ ደግሞ ራሱን ሲያይ ሀሳብን ስሜትን ባህሪን ግንኙነትን የሚለውጥ ከእግዚአብሔር ቃል መለኪያ ተነስቶ ደግሞ ድርጊቶቹን የሚቀኝ ሰውን የሚያገለግል የሰው ብስለትና እርካታን የሚወድ ማለት ነው ብዬ አስባለሁ ሰዎች ጋር ሲመጡ እንደ አማካሪ ሀሳባቸው እንዲቀየር ስሜታቸው እንዲቀየር ባህሪያቸው እንዲቀየር ግንኙታቸው እንዲቀየር ማድረግ አለብኝ ከተሳሳተው ወደ ልክ ከማይገባው ወደ ጤነኛ እንዲመጡ አድርጌ ራሴና ያለው ሰዎች ጋር ሲመጡ ይህን ነው የምቀይረው ሀሳቡን ቀይሮ ስሜቱን ቀይሮ ባህሪውን ቀይሮ ግንኙቱን ቀይሮ ባለኝ እውቀትና መረዳት ባለኝ የልብ ሸክም ነገሮች የማስተካከል እና ደግሞ ሰውን እንዲበስል እንዲያድግ አላማ ያረገ ማለት ነው ለምክር ሰዎች ሲመጡ እንዲበስሉም እንዲያድጉም ደግሞ ለማገልገል ነው መጠቀሚያ አይሆንም እኔ በቢዝነስ ሜንታሊቲ ብዙም አትሰሪውም እንደዛ ከሆነ ነገሮች ይበላሻሉ ና ምናልባት እዚጋ አንድ ነገር ለመጨመር ያል እንደ አማካሪ የምናማክር ሰዎች እንዲካየን ሌላው በተለይ የምክር አገልግሎት እውቀታችን ብቻ ሳይሆን ህይወታችንም ይጠይቃል በሁሉም የህይወት አቅጣጫ በስርዓት የታነጸ መንፈሳዊነቱም ባህሪውም ጭምር ምሳሌ ሊሆን የሚችል መሆን አለበት አማካሪ ከሆነ ስለዚህ እውቀቴ ብቻ ሳይሆን ህይወቴ ያስፈልጋል እኛ ሀገር አማካሪዎች አሉ የተፋቱ አማካሪዎች ምንም በመፋታታቸው ባንፈርድባቸው ነገር ግን ተፋተዋል አማካሪ ሲሆኑ ልክ ባለመድኃኒት ራስን አድን እንደሚባለው ሊሆን ይችላልና ህይወቴ የሌለበት ማማከር ማማከር ልክ አይሆንም እውነቱን ላቀው ችላለሁ ምናልባት ግን ሰዎችን ማስተምርበት ደግሞ ነገር ከዛ ለየት ል ይገባል ላለው እና እንዲያው ምክርም በዚህ ደረጃ ከተመካሪውም ከመካሪውም አንፃር ብናየው እንደምንጠበቅ በሁን በማወቅ ራሳችንን እናሳድጋለን ማን እንደሆነ ስንረዳ ደግሞ እዛ ቦታ ለመድረስ ለትለት እንተጋለን ታዲያ ችግር ያመልጠናል እንደዚህ ከሆነ በጣም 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 ትልቅ ነገር ነው እኔም ዳዲስ ነው እንግዲህ እየተማርኩ ያለሁትኝ ና ቀላል አደለም ነ በተለይ የህይወት ምሳሌነት የሌለበት ቴክኒኩን ፕሮሲጀሩ ልንናገር እንችላለን ምክንያቱም ሳይንሱ የራሱ ቴክኒክ የራሱ ፕሮሲጀሮች የራሱ ፕሪንስፕል አሉት እሱ ማስተላለፍ ሊቻል ይችላል አንዳንዴ እንደ ሜዲካል ትሪትመንቶችም ሊሰጡት ይችላሉ ሳይንቲፊክሊ ፕሩቭድ የሆኑት ነገሮች ግን ህይወት ከሌለበት ሲጋራ እያጤሰ አታጭስ ብሎ የሚልን ሰው አይነት ምሳሌ ይሆናል እና ትልቅ ሌሰን ነው እስቲ ይሄን ካልን በተለይ ደግሞ ተመልካቾቻችንንም አማካይ ባደረገ ሁኔታ ይሄ መጽሐፍ ቅዱሳዊ ካውንስሊንግ ወይም ደግሞ ቢብሊካል ካውንስሊንግ መቼም ቅድም እንዳልነው ከመደበኛው ወይም ሳይንሳዊ ከሆነው ወይም ከሌላው ካውንስሊንግ ይለያል ያን ስንል ሳይንሳዊ ኦርደሩን ሳይስት ትልቁ ግን ገዢ ሀሳቡ የእግዚአብሔር ቃል ነው እዚህ ጋር መሳሪያችን የሚሆነው እና ቢ ኤፌሶን አራት ላይ ያለውን ሀሳብ ልናነሳው እንችላለን ኤፌሶን አራት ላይ ከ17 እስከ 32 ላይ ብዙ ጊዜ የክርስቲያን ካውንስሊንግ ወይም ደግሞ ቢብሊካል ካውንስሊንግ ላይ በደንብ የሚጠቀስ ሀሳብ ነው ይሄ ምንድነው አሮጌውን ነገር አስወግዶ አዲሱን ነገር መልበስ ወይም ደግሞ ፑቶፊልና ፑቶን ይላል ሁሉ ጊዜ አንድ ነገር ከወለቀ የግዴታ የሚተካ ነገር መኖር አለበት እንግዲህ ቅድምም ብልኸዋል አማካሪው ተመካሪ ወደኛ ሲመጣ እነኛን የተለያዩ ችግሮቹን ልምምዶቹን የተበላሹ መንገዶቹን ምን እንዲላቸው ነው እነዛን ባዶቹን እንዲያስወግዳቸው በምትኩ ደግሞ አዲሱን የተሻለውን ነገር እንዲለብስ ወይም እንዲወስድ ነው እና መጽሐፍ ቅዱሳዊ ሀሳቡ ሲል ከመሰረታዊ የካውንስሊንግ ሀሳብ ጋር አይጣላም ትልቅ ግን እዚህ ውስጥ ምን አለ በጸጋ ነው የምንሰጠው ያንን ነገር ሊያደርግ የሚችል የእግዚአብሔር አቅም እንደሆነ ጭምር ነግረናቸው ስለምንል ን ካውንስሊንጉንም የተሻለ የሚያደርገው ያተስፋም ጭምር ነው ፕሮሲጀሮችን ቴክኒኮችን ማድረግ እንትን ነው ድግግሞች ነው አደለ አንዳንዴ ኬር ትሪትመንቶች ሲወሰድ ቃለ ዘጠኝ ቀን እያሸኸው እዛ ቦታ ጋር እንደዚህ ይላል ሰባተኛው ቀን ላይ ልንዛነፍ እንችላለን እግዚአብሔር ጸጋ ለዚህ ጊዜ ያስፈልግም በሚገባ እና እንደው ቢብሊካል ካውንስሊንግን አንተም ካለ አገልግሎት አንጻር ስታየው እንደው በተለይ በውስጡ ያለውን የጸጋውን ጉልበት እና ማገዙን እንዴት አይተዋል ቅዱሳንን በማማከር ምክንያቱም ቢያንተ አገልግሎት ከቤተ ወቶ ወጥቶ ሌሎችንም ጭምር ስለምታገለግል ይህንን ሁኔታ እንዴት አርገ ትገልጠዋለ በግሌ ከምጠይቅ በመድረክ አግኝቼ ነው አሁን እሺ እንግዲህ የካውንስሊንግን ሰርቪስ ስትመለከቼ በጣም ውሳኝና አስፈላጊ ነው የትኛው መጽሐፍ ቅዱስ ላይ እንኳን እንዴት የምትመለከቻቸው ነቢያት ብቻ ሳይሆን አማካሪም አላቸው አንዳንድ ሰዎች ሲሰቱ እንኳን ለፈውስ ሲዳረገው በድ በምንም ሳይሆን በእድሜ ጻም ቢኮንም ጋይድ ያደረገ ሰው ነው ለፈው ያደረገው ምክር የሰው ልጅም ፍላጎት ነው ሚዲዬሽን ነው በተለይ አንድ ሰው ካለበት ሁኔታ ተነስቶ እግዚአብሔር ወደሚፈልገው መድረሻ ለሚሄድ ካሰበ መጸሎቱም ትጋቱም ሁሉ እውቀትም ቢኖረው አንዳንዴ ግን በነዛ ጉዳዮች ላይ ጋይድ የሚያደርገው ያስፈልጋልና እና እንደ አማካሪኛ ቅድም አንቺም እንዳነሳሽው ክርስቲያናዊ ካውንስሊንግ ማለት መጽሐፍ ቅዱሳዊ ድምዳሜ የሚሰጥ አገልግሎት ነው የካውንስሊንግ ግቤ መጽሐፍ ቅዱሳዊ ድምዳሜ ነው ወይም ደግሞ ቤትኛውም ሁኔታ ሰዎች ይምጡ ለግለ ስሜታቸውና ፍላጎታቸው የሚያደላ ሳይሆን እግዚአብሔርን የሚያስከብር መጽሐፍ ቅዱሳዊ ድምዳሜ ያለበትን ነገር መስጠት ነው ባሉበት ሁኔታ ግዚብሔርን ከማክበርና ከእግዚአብሔር ቃል መዳረሻው የእግዚአብሔር ቃል ያልሆነ ነገር ሊሆን ያለውን ነገር አቅንቶ ወደዛ ማምጣት ነው ይሄን ነገር ለማድረግ እንግዲህ እንደምታቂው ለምከራ አገልግሎት የሚመጣው ሰው ቢያንስ ጸልዮ ነው የሚመጣው እግዚአብሔር መፍትሄን ስጠኝ ብሎ ወደ እግዚአብሔር ይጸልያል እግዚአብሔር ደግሞ መልስ መልስ የተዘጋጁ ሰዎች አሉ እንደኛ ማለት ነው ለተለይ የሰዎችን ነገር አድሬስ ለማድረግ በእግዚአብሔር ቃል የሚተጉ መንፈሳቸውን ያነቁ ጸጋው ያላቸው ሸክሙ ያላቸው ሰዎች አሉና እነሱ ወደ እግዚአብሔር ሲጸልዩ እግዚአብሔር ደግሞ ወደኛ ይልካቸዋል ከዛ ደግሞ በእኛ በኩል ደግሞ ያገናኛቸዋል ስለዚህ የምክር አገልግሎቶችን ስትመለከታቸው በእግዚአብሔር ቃል ያው እግዚአብሔርን ያማከለ ነገር እንዲያገኙ መስጠት ነው መካከለኝነትም ይመስለኛል የካውንስሊንግ ሰርቪስ እግዚአብሔር ተሽ እንደሆነ አንደኛ ሳሙኤልም ላይ 27 ላይ ነው 22 ሰባት ላይ የማን ነው ሳኦል እንትን ፈልጎ መንፈስ የሚጠሩትን ሰዎች ያስጠራበት ቦታ ላይ ዘሌዋ ያን ዘሌ 219 ላይ እነዚህ ሞራ ገላጭ ምና የሚባሉ ነገሮች የእግዚአብሔር ነገር ጋይድ ለማድረግ ሰዎች ሲፈልጉ የሚያሰቱ ናቸው ከዛ እነሱን ከመካከላት አጥፋ ነው አስወግድ ነው የሚለው አማካሪ ግን በሚሆንበት ጊዜ የእግዚአብሔር ነገር የሚያሳይ ነው ለግለሰብና ለሰው አዝኖ ሰብአዊው በሆነ ስሜትና አመለካከት ለሰው ጊዜ እርካታን የሚሰጥ ሳይሆን ቋሚና ዘላለማዊ መጽሐፍ ቅዱሳዊ የሆነውን መደሻ መስጠት ነው እና እኔ መጽሐፍ ቅዱሳዊ ወይም ደግሞ ክርስቲያናዊ ካውንስሊንግ በምንልበት ጊዜ የአማካሪውም መዳረሻ የተመካሪውም ፍላጎት በዚህ ጉዳይ እግዚአብሔር ምን ይላል ካለውበት ነገር እግዚአብሔር ወደሚለው ነገር እንዴት ያድረስ ለድረስ የሚለውን ጥያቄ የሚመልስ መሆን አለበት አለዛ የሰውን ስሜት ብቻ አረጋግተን ብንሸኘው መዳረሻው ላይ እግዚአብሔር የሚፈልገው ጋር ካልመጣ ክፍታት ይሆናል እና ክርስቲያናዊ መጽሐፍ ቅዱስ የሆነውን ካውንስሊንግ እኔ በዚህ ደረጃ ነው የማየው ማንኛውም ነገር የሚገርምሽ በኤክስፔሪንስም አንዳንዶች ላይደሰቱብሽ እና ሊጣልሽም ይችላል ደግሜ ያልመጣም ቢሮ ሌል ይችላል እኔ አንድ ነገር ነው የኔን አይደለም ለዚህ ነው ከሌላው የማማከር አገልግሎት ክርስቲያናዊ መጽሐፍ ቅዱሳዊ የሚባለው መልእክተኛ ሆነሽ የሰውን ህይወት ታቀኛለሽ እንጂ ሌላም አይደለም ኢየሱስ እንኳን ድንቅ መካር ተብለዋል በምክርም ግሩም ስለሆነ ሰዎችን በመከር በማምቃት ያንን ነገር ነው ማድርገው ኢየሱስ ቢመክርሽ የት ጋር አማካሪ በጣም በጣም አቅም አለሁ ለዚህ በጣም መጠንቀቅ የሚያስፈልገው አኪጦፌል እንኳን ይሰጡት የነበረው ምክር ነበረ በጣም ሻርፕ ነበሩ ግን ምን የት ምክር ይሰጡ እንደነበረ ይታወቃል ና የምክር አገልግሎት በጣም አስፈላጊ በተለይ መካከል መካከል ና መጽሐፍ ቅዱሳዊ የሆነውን የምክር አገልግሎት ልናበረታታው እንደ ደግሞ ልንተገብረው የሚገባ በትክክል መጽሐፍ ቅዱሳዊ ድምዳሜ እንደሱ ስትል ምናለኝ አንዳንድ ጊዜ ሰዎች ያው ለምክር እኛም ጋር አንተም ጋ በልም ሲመጡ እነሱ በሚፈልጉት አቅጣጫ መስማት ይፈልጋሉ ባልነሚስ ለምሳሌ ሆነው ከተጣሉ ባልየው ጎርቶኛል እንዲያበሳጭቶኛል ያለችን እሱ ላይ በደንብ አድርገን ሀመር እያደረግን እሱን የሆነ ነገር ብለንላት ቢሸኙ ቢወጡ ደስተኛ ናት ግን ባልየውም አደለም እይታችን አሰም ድምዳሜያችን ሁለቱም ወደ እግዚአብሔር ሄደው እዛ ጋር አላይን እንዲያደርጉ ነው ስለዚህ አያናድድም ለነሱ በደንብ ያናዳልና አልመጣም አንድም ሀሳብ ጠቅሰሃል አንዳንዴ አማካሪ እንደ መካከለኛም ጭምር ነው እግዚአብሔርን ከዚህ በኋላ አልከተለው በቃ አስከፍቶኛል አስቆጥቶኛል እግዚአብሔር በቃ ጠብቄው ይሄን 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 ብዬ እንዲ ብልቦኛሉ አራደለም እኮ እግዚአብሔር ይሄ ነው እንዲያ ነው መንገዱን ሀሳቡን ብሎ እግዚአብሔር በእኔ በኩል ይከሰሳል ቤዚካሊ እግዚአብሔር ጠበቅ አይደለም። ግን ያገኙት ሰውን እኛን አማካሪዎችን ስለሆነ እንደዛ ሲሉ የእግዚአብሔር ሀሳብ ይሄ ነው ብሎ ማስተላለፍ በጣም መካከለኛነቱን በተለይ ታፍ በሆነው ጊዜ ላይ መግለጥ ስለፈለኩኝ ነው ይሄን የጨመርኩት እና አንዳንድ ጊዜ ሰዎችን በዚህ ሁኔታ ውስጥ እናገኛቸዋለን እና አባ ብሎ እንዴ ማለት በጣም ጌታን ሲከተሉ ሲያውቁት ረጅም ጊዜ ልምን ግን በገጠማቸው ነገር ያን ሲሉ አይደለም እግዚአብሔር ይሄ ነው ሀሳቡ ይሄ ነው ቢብሊካል ድምዳሜ ያልከው ያን ለመስጠት እነሱን የመጎተት ነገሩ ራሱ ትልቅ ስራ ነው እና ያው ማማከር አልጋ ባልጋ አይደለም እንደ ተሽከርካሪም እያሉ በቀላሉ ስሜቶችን ብቻ አንዳንድ ጊዜ እንግዲህ በማማከር ላይ መጀመሪያ ጊዜ ላይ የሀሳብ አቅጣጫ ነገር ሰጥተን የምንለው አይደለም ፕሮሲጀራሊም እራሱ የመጀመሪያ ጊዜው በተለይ ሀሳባቸው ቬንት የሚያደርጉበት ወይም ደግሞ የሚተነፍሱበት ጊዜ ስለሆነ ባቅልቅል ቅልቅል ብሶት ቅልቅል ንዴት ቅልቅል እነሱን ሁሉ ኢሞሽኖች አማካሪ የሚሰማበት ነው በእግዚአብሔር ጸጋ ሁሌ ህመማቸውን እዛው ንወስደው እና ለቀጥሉም ተመካሪው አቅም እንዲኖረን አንልም እንጂ ይሰባብራል ለዛ ነው የመንፈስ ብርታትም ጭምር የሚያስፈልገው የእግዚአብሔርም ጸጋ የሚያስፈልገው ሀው ካውንስሊንጉ እንግዲህ እንዴት ታፍ ነው የሚለውንም ነገር ትንሽ ለመጨመር ብዬ ነው እንግዲህ ካውንስሊንግን ይሄ ነው ብለን ካልን ቢብሊካሉም ጀነራልም ካውንስሊንጉ ነው ይሄ ብለን ካልን ያው ጥያቄዎቹ በዛ ውስጥ ቢመለሱም ግን እንደው ለምንድን ነው በተለይ ያስፈልጋል ብለን ስንል ወይም ደግሞ የካውንስሊንግ አይነቶች ብዙ ጊዜ ካውንስሊንግ ሲባል የተጣሉ ሰዎች በተለይም ባልና ሚስቶች ብቻ የሚቀርቡበት ነገር ነው ዛት ካውንስሊንግ ሁሉ ጊዜ ያነው ወይ ካውንስሊንግ እንግዲህ ለግለሰቦችም ይሆናል ካውንስሊንግ ለጥንዶችም እንደገና ካውንስሊንግ ለቤተሰብ ካውንስሊንግ ለግሩፕም ይደረጋል በአገር ደረጃ ሬጅናል ደረጃ ብዙ ነገሮች ሲያጋጥሙ የግሩፕ ካውንስሊንግም ጭምር በትምህርት ቤቶች ላይ ብዙ ጊዜ የሚደረገው እንደዛ አይነት ነገሮች ናቸው እና ከተጣሉ ባልና ሚስቶች ጋብቻም ጭምር አደለም ካውንስሊንግ ኢቭን የሆነ ፕሮአክቲቭም የሆነ አቅጣጫ የሚያሳይ ከወዲሁም የሚያደርግ ነው ግን ካውንስሊንግ እንደው ለምን ያስፈልጋል ተመልካቾቻችንም ስለምን ያውራል ምን ይጠቅመናል ብለው ሲሉ ካውንስሊንግ እንደው ለዚህ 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 ይጠቅማቸዋል ብለን አንድ ነገር እንኳን ብትልበት ካውንስሊንግ በጣም አስፈላጊ ነገር ቅድም እንዳነሳሽው ብዙ ጊዜ አሁን ያው ቢሮ እና ለካውንስሊንግ ከሚፈልጉኝ ሰዎች አብላጮቹ ምናልባት ከዘጠና ፐርሰንቱ በላይ ችግር ሲገጥመው ነው የሚመጣው አትሊስት ችግርም ሲገጥመው ፈልጎ ጣት አንድ አስተዋይነት ነው እንደዛ ግን የሚገርምሽ ችግር ብቻ ሲደርስ አይደለም ምክር የሚያስፈልገው ልክ ነው ችግር ውስጥ ያለሰው ከችግር ለመውጣት ምክርን ትሰጨዋለሽ በዛው ልክ ደግሞ አቅጣጫን ለማጥራት መንገድን ለማሳየት የምክርም ነገር ይደረጋል መጽሐፍ ቅዱስ ኮ ሲናገር ለችግር ብቻ አይደለም ጠቢብ በብዙ ምክር ሰልፍ ያደርጋል ይላል ሰነፍ ግን ዘው ብሎ ይገባል ይላል ስለዚህ በብዙ ምክር መግባት መቼ ምን ማድረግ እንዳለበት ምን እንደሚደረግ ጥርት አድርጎ እንዲገባ ያደርገዋል ማለት ነው እዚህ ጋር አንድ ተጨማሪ ነገር ማነሳ የምክር አገልግሎት በራሱ ሙሉ ነገር ላይሰራ ይችል ይሆናል እኔ ለምሳሌ የምክር አገልግሎት ኤፌክቲቭ እንዲሆን ካስፈልግ በጣም ጠቃሚና አስፈላጊ ነው የግድ ችግር ሲመጣ ብቻ አይደለም አቅጣጫም ለህይወት የጤናማነት አላማን ለመፈጸም በተለይ ነገሮችን እንዴት ልተግብር ቤትኛው ቅያስ ብሄድ ቤትኛው አቅጣጫ ብሄድ ያሰብኩትበት ጋር ደርሳለሁ የሚለውን ነገር ጥርት አድርጎ በእግዚአብሔር መንፈስና በእግዚአብሔር ቃል መረዳት ሰዎችም ስንሰጥ በዛም ሊሄዱ ይችላሉ አሁን ለምሳሌ በጋብቻ ባመጣው ጋብቻ ላይ ያለ የምክር አገልግሎት በመጀመሪያ ለምክር የሚመጡ ሰዎች ይህ አጠቃላይ ሆነውን የጋብቻውን ስርዓትና እውነት ከእግዚአብሔር ቃል ቀድሞ መረዳትም ሊኖራቸው ይገባል እሱ አሁን ለምሳሌ መኪናን ለማያቅ ሰው ካርብራተር ብለው ምን እያለ ነው ሊለኝ ይችላል የአንድን የካርባትር ተግባር ብነግረው እየዋሽወት እኮ አይደለም ግን ኮኔክት አያደረገም ከዛ ሀሳብ ጋር ንትን ላይ ይችላል ግን መኪናን ለሚያቅሰው የአንሳውራ የዛ የመኪና የሆነ ፓርት እና ምን እንደሚሰራ እንዲያቅ ያደርገዋል በቤተ መካከል ቅዱሳን በተለ ነጋ ብቻ ነው ያመጣሁት በሌላም ጉዳይ አስፈላጊ ቢሆንም እንዲያው ጠቅለል ይላሉና መጽሐፍ ቅዱስ የእውነቶች ሰዎች መያዝ አለባቸው ግን በእለት ተእለት በአሁን ተግባራዊ ነገሮችን ለማድረግ የምክር አገልግሎት በጣም ይረዳቸዋል እና የካውንስሊንግ አገልግሎቱንም ቀና የሚያደርገው ሰው የእግዚአብሔር መንገድ ካልፈለገ ወይም ደግሞ የእግዚአብሔር ነስት ነግሪው ሊቀበል ካልፈቀደ ለምን ትመክለዋለሽ ስለዚህ በመጀመሪያ ያ ሰው የሚያቅም መሆን አለበት የእግዚአብሔር ነገር ሊቀበል የተዘጋጀም ሊሆን ይገባል ማለት ነው እና በዚህ መንገድ ከሆነ ለሚያውቁት ጠቅላላ እውቀት በካውንስሊንግ ደግሞ ስፔሲፊክ ነገር ደግሞ ይዘው መሄድ በተነሳው ጉዳይ ላይ ግልጽና ቀጥተኛ ጉዳይ ሊያገኙ ይችላሉ እና ምናልባት የምክር አገልግሎቱን ውጤታማ ከማድረግ አኳያ በዚህ ደረጃ ብንተጋገዝ ጥሩ ነው ብንተጋገዝ ትክክል አለበለዚያ አዲስ አዌርነስ አዲስ እውቀት መስጠትና ኮኔክት እንዲያደርግ ማድረግ ደግሞ ሌላ ኤክስትራ ነገር ይላል አግባብም አይሆንም ስለዚህ ትንሽ ተረርቶ የሚል ነው ወደ በኋላ ላይ መጣለው እያስቤ የነበረው ነው ግን ልምጣበት ረዲ ስላነሳ በተለይ እነ የምክር አገልግሎት ለማን የሚል ሀሳብ ላነሳ ተዘጋጅ ነበረ የምክር አገልግሎት ለማን ሲባል ቅድም ብልሃል አትሊስት ጸልየው ቅድም መግቢያችን ላይ አሁንም ደግመዋል ጸልየው ፈቅደው በችግራቸውም ላይ ለመጡ ስለዚህ ምክር አገልግሎት ላይ እነማን ስንል ፈቅደው ወደው አንድ የሆነ መፍትሄ እንዳልከው ኮኔክት ለማድረግም ገና ሊፈጁ ይችላሉ ግን ፈቅደው የመጡ ሰዎች የሚለው ነገር አለ እና እንደው አንዳንድ ጊዜ ይህን ሀሳብ የማያይዘው ሰዎች እነገሌን አስታርቋቸው ባክህነ የቢዝነስ ሹም ይሆናል የግዴት ዳር ጉዳይም ብቻ አይደለም የተለያየ የአብሮ መስራት ይሆናል የቤት ዘመድ ሹ ሊሆን ይችላል የተለያዩ ነገሮች ወይም ደግሞ አንድ ግለሰብ የራሱ ላይ የደረሰበት የጤናም የሆነ ስነ ልቦና መቃወስም ሊሆን ይችላል እና እንደው አንድ ንድ ዘመድ ያለ አንድ ልጅ ያለ አንድ ወዳጅ ያለ አንድ ጓደኛ ያለ እና እንዲህ ብለው ይላሉ ለማን የሚለው ና ዊሊንግነስን እያነሳን ወይም ፈቃደኝነት ነው እና እንደ እሱን ሀሳብ እንዴት ብዙ ጊዜ እንደ አማካሪ የሚያስቸግረን ነገር እሱ ይመስለኛል በጣም ጥሩ ጥያቄ ያነሳሽው እንግዲህ ለማስፈለግ ለማስፈለግ ለሁሉም እንደሚያስፈልግ ተስማምተናል ለማንነስጥ ግን የሚለው እኔ በመሰረተ ደረጃ ሰዎችንም ሳገኝ ቢሮ ወይም ሳገኛቸው በመጀመሪያም ጠይቀው ፈቃዳቸው ነው ቅድም አንቺ እንዳልሽው የካውንስሊንግን ትርፍ ወይም ደግሞ ተጠቃሚ የሆኑ ከዚህ ቀደም ጥሩ ውጤት ያገኙ ሰዎች በካውንስሊንግ ሰርቪሱ አንድን ሰው በግድ አንቀው ቢያስገቡት ደስ ይላቸዋል ቢያመጡት እነሱ ትርፉን ስለሚያውቁ ነው ነገር ግን የሚመጣው ሰው እኔ መጀመሪያ ሰውም አምጥቶት ከሆነ በራሱም ፈልጎ ከሆነ መጀመሪያም ጠቂያቸው ፈቃደኝነታቸው ነው ያለ እነሱ ፈቃድ ምንም ሊደረግ እንደማይችል ነግራቸዋለሁ እንደምታቂው ሰው በፈቃዱ እንዲኖር ነው እግዚአብሔር ለሰው ልጅ ፈቃድ ሰቶታል። በፈቃዱ ፈቃድ የሰጠውን አምላክ እንኳን መካድ እንዲችል አድርጎ ፈቃድ ሰጥቶታል ስለዚህ ሰው ሳይፈቅድ ምንም ነገር ማድረግ ልክ አደለም አሁን ለምሳሌ ይህን ምግብ ብላ ማለት ለአንድ ሰው እንደው ስለምንወደው ያስተናገድ ነው ነው ግን አልፈልግም ካለ ብላ ብሎ ማስገደድ ነገር ፍለጋ ነው ሳይፈቅድ በግድ ብላ ማለት ልክ ፈቃዱ እንደተነጠቀ ስለሚሆን ማለት ነው እና መጀመሪያ ፈቃደኝነት መሆን አለበት ና ነው ማድረጋቸው እሷ ነው ያመጣችኝ እሱን ያመጣው ሲል በጣም ጥሩ እንግዲህ ኔጋ ምታል አንተ ሳት ፈቅድ በአንተ ህይወት ምንም ስለማይደረግ አስብ በልምጣም ሂድ ስትፈቅድና እኔ አሁን መደክ ላይ ቆመ አንዷን ሳማክራት ብሎ የሆነ ኬዝ ቢሰው አንዱ ቢያወራ በትምህርቱ ማል በስብከቱ ማል ቢያስገባ ያቺ ትዛልቶን ይችላለች ሰሚውም ኬዜን ያወጣብኛል ብሎ እያስፈልገውም ላይመጣ ይችላል ስለዚህ ሁለተኛው ግልጽነት ነው ለግልጽነታቸው የአማካሪ ሚስጥር ጠባቂ ነው ከማ ከማን መጽሐፍ ቅዱስ እኮ ሲናገር የሃይማኖትን ሚስጥር የሚጠብቅ ይላል የሰው ህይወት እረኝነት አማካሪነት የሰው ህይወት ላይ የሚሰራ ስራ ስለሆነ ሰዎች አምነው ሲነግሩን ታማኝ ልነው እንደሚገባል እና ፈቃደኝነት አለ ቀጥሮ ግልጽነት እንደሚጠበቅ ምክንያቱም ካልተረዳ ነው ስለማንረዳው እንድንረዳው ዛሬ ያገኘውትን ሰው በደንብ እስካልነገረኝ ድረስ ላቀው አልችልም በምን አቅጣጫም የምክር አገልግሎቴን መስመር እንደማበጅም አላቅም ስለዚህ ግልጽነት ስለዚህ ፈቃደኛ የሆነ ሰው ግልጽ የሆነ እና በሶስተኛ ደረጃ ደግሞ የሚታዘ ሰው አርግ የተባለውን የሚተገብር መሆን አለበት ከተነጋገርን በኋላ እዚህ ጋር የገባው ለዚህ ነው ከዚህ የምትወጣው ደግሞ በዚህ መንገድ ነው ይህን ነገር ለማድረግ ከዚህ ጀምር የሚባሉ የመፍትሄ አቅጣጫዎች አሉ እነሱን ደግሞ ለመተግበር ፈቃደኝነትም ያስፈልጋል የድርጊትም ሰው መሆን አለበት አለዛ እ ሶስት ነገሮች ካልተቀናጁ ፈቃደኛ ሲሆን ጥሩ ነው ግልጽ ሲሆን ጉዳዩን አሰውቋል። ከግልጽነቱ ደግሞ የመፍትሄ አቅጣጫ ደግሞ ሲሰጡ ደግሞ ሄዶ መተግበር መቻል ያለበት እና የምክርን አገልግሎት የምንሰጣቸው ሰዎች ይሄን ካላረጉ እንኳን እኛ ጋር አይደለም እግዚአብሔር እንኳን የሰውን ፈቃድ ጠምዘዞ ምንም አያደረግም ጨዋ ሆነን በፈቃዳቸው ታማኝ ሆነን ለግልጽነታቸው ከዛ ደግሞ ተቀባይነታችን ደግሞ በሚተገብሩት ነገር መፍትሄ እንዲያገኙ ታዛዥነታቸው እንደምንጠብቅ ብንነግራቸው ለእነዚህ ሰዎች መፍትሄ እንሰጣለን ውድ ተመልካቾቻችን በጣም ሰፊ ነገሮችን ስለ ካውንስሊንግ ወይም ደሞ የማማከር አገልግሎት እየተረዳችሁ እንዳለ ተስፋ አደርጋለው ካውንስሊንግ አጠቃላይ ምን ይመስላል እንደገናም መጽሐፍ ቅዱሳዊ ሲሆን ደግሞ ምንድን ነው የተለየ የሚያደርገው የሚሉትን ሀሳቦችም እያየን ነው በተጨማሪም ለምን ያስፈልጋል ዝም ብዬ ብቀመጠስ ምን ችግር አለው የሆዴም በሆዴ ወይ ደግሞ ራሴው ዳኝቼ ራሴን መፍትሄ ሰጥቼ ብኖርስ እንደገና ደግሞ ለካውንስሊንግ የሚያስፈልጉትን መስፈርቶች በተለይ ከተመካሪው አቅጣጫ ያሉትን የግልጽነት እንደገናም የፈቃደኝነት እንደገናም ደግሞ ተግባራዊ ነገሮች ምክንያቱም ካውንስሊንግን በምንሰራበት ጊዜ አውርተን ብቻ ሳይሆን ተከታታይ ደግሞ አሳይመንቶችን እየተሰጣጠን ስለምንሄድ ያንን ለማድረግ መፍቀድና የመሳሰሉትን ሀሳቦች እንግዲህ በዚህኛው ክፍለ ጊዜ በስፋት አይተናል እንግዳይ ይሜ መስገን ሞላ በጣም ከልብ ከልብ አመሰግናለሁ ብዙ ነገሮች ነው እኔም እየተማሩ ተማርኩ ነው ያለሁትኝ ከልቤ ነው የምለው በጣም ትልቅ ነገር ነው በተለይ ምረሰ ጉዳዩ ደግሞ በተለይ በአሁን በአገራችን ካለው በጣም ብዙ ነው አደለ እንደ አገር እንደ አለምም ጭምር ካውንስሊንግ ከመቼውም ጊዜ በላይ በጣም የሚያስፈልግበት ጊዜ ላይ ነን አይደለም ለቤተ ክርስቲያን ትልቅ ብርሃንን ለያዝች ቀርቶ ብዙ ነገሮች በቀላሉ ከአንዱ ጫፍ ተነስተው በፍጥነት ክፋትም ልማትም በሚደርስበት ጊዜ የአንደኛው ጫፍ ኢንፍሉዌንስ ጫፍ አገር ላይ ላለው ግሎባሊ ብዙዎችን በሚያናውጥበት ዘመን ላይ ነን እና በተለይ መኔ ፕሪቨንቲቭ የሆኑ ካውንስሊንጎች ጋይዳንስ ካውንስሊንጎቹ በጣም አስፈላጊዎች ናቸው በቤተክርስቲያን ለወጣቶች ለታዳጊዎች በትምህርት ቤትም አካባቢ በጣም አስፈላጊ ነገሮች ነው ሰፋ እያደረግን እነዚህን ነገሮች እንላለን ግን የኛ በተለይ የዛሬ ዊ ትኩረት አቅጣጫችን በቤተክርስቲያን ክርስቲያን ዙሪያ ላይ ያለው ነገር ስለሆነ እና አንዳንድ ጊዜ በቤተክርስቲያን ክርስቲያን ውስጥ ያሉት የካውንስሊንግ አቅጣጫዎች ሚዛናቸው ወዲያና ወዲህ ስለሚል ፕራክቲካሊ እንዴት መሆን አለባቸው እንዴትስ ቢሆኑ የተሻለ ነው የሚሉትን ሀሳቦች ደግሞ በቀጣይ ክፍል እንመለከታለን ውዴ ቴሌቪዥን ተመልካቾቻችን በዛሬ ሁለት በጣም ሰፊ የሆነ ከማማከር ወይም ካውንስሊንግ ጋር የተያዘ ቆይታ ከእንግዳይ የመስገን ሞላ ጋር በዚህ መልኩ አድርገናል በቀጣይ ክፍል ደግሞ ዘርዘር ያሉ ተግባራዊ ነገሮች መቼ እናድርግ እንዴት እናድርግ የሚሉትን በቤተ ክርስቲያን ደግሞ እንዴት መሆን አለበት የሚሉትን ሀሳቦች ጨምረን እናያለን እግዚአብሔር ይባርካችሁ መልካም ጊዜ